ጠቅላይ ሚኒስትር ዶክተር አብይ አህመድ የሥራ ጉብኝታቸውን አጠናቀው ከሀገር እንዳይወጡ ታግደው ከነበሩ ስደተኞች ኢትዮጵያውያን ስደተኞች ጋር ይመለሳሉ ተብሏል። በዝርዝር እንመለሳለን። ኢትዮጵያ ለኤርትራ ስትሰጥ የነበረችውን አንድ አገልግሎት አቋርጣለች። እንደምን ያለ አገልግሎት የሚለውን በዝርዝራችን እንመለሳው ነው። ጋዜጠኛና የማስታወቂያ ባለሙያ ሳምሶን ማሞ ከሰሞኑ ዝም አልልም በሚል ወደ ፖለቲካ ውስጥ መግባቱን ታውቆ በአጼ ምኒልክ በመለስ ዜናዊ በአብይ አህመድ ላይ ያልተሰሙ አስተያየቶቹን ሰጥቷል። አንገታችንን አንደፋላቸውም ሲልም አስጠንቅቋል። በዝርዝር ሽፋን እንሰጠዋለን። አረና አንድ አባሌ የህወሓትን የሰሞኑ 45ኛ ዓመት የምስረታ በዓል ለማድመቅ ሲባል ድብደባና መንገላታት ደርሶበታልም ያለውን አባሉን በህዝብ ግንኙነቱ በኩል አሳውቋል። ውድ ታዳሚያን ከላይ በሰማችኋቸውና በሌሎችም ጉዳዮች የዛሬ የኢትዮ ታይምስ የዜና መርሃ ግብር ያጠነጥናል። ስለምትከታተሉን ከልብ እናመሰግናለን። ከዕለተ ሰንበት የኢትዮ ታይምስ የዝርዝር ዜና መርሃ ግብር ጋር መልካም ቆይታ እንመኝላችኋለን። ይህ ኢትዮ ታይምስ ነው። የጠቅላይ ሚኒስትሩ የሥራ ጉብኝት ዛሬ ይጠናቀቃል ተብሎ ይጠበቃል። በተባበሩት አረብ ኤምሬትሶች በህገወጥ መንገድ የሚኖሩ በአስር ሺዎች የሚቆጠሩ ኢትዮጵያ ህጋዊ ለማድረግ ስምምነት ላይ መደረሱም ተዘግቧል። ከሀገሪቱ መንግስት ጋር በተደረሰው ስምምነት መሰረት የጉዞ ሰነድ በማጣትና በከፋ ችግር ውስጥ ሆነው ከሀገር እንዳይወጡ ለአመታት ተከልክለው የቆዩ 135 ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድ ይዘዋቸው ይመለሳሉ ነው የተባለው። ከዚሁ ከዶክተር አብይ ዜና ሳንወጣ የሶማሌ ክልል ነዋሪዎች የድጋፍ ሰልፍ እያካሄዱ ነው ተብሏል። የሶማሌ ክልል ነዋሪዎች እውነተኛ ፌዴራሊዝምን ለመተግበር እየሰራ ያለው ብልጽግና እንደግፋለን በማለት ዛሬ የድጋፍ ሰልፍ እያካሄዱ ነው። በድጋፉ ሰልፍ ላይ ከተለያዩ የከተማና አካባቢ ቀበሌዎች የተውጣጡ ነዋሪዎችም ተሳታፊ ሆኗል። በሰልፉ ላይ የክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፊያ ማመርና ሌሎች ከፍተኛ የስራ ኃላፊዎችም ተገኝተዋል። የኢትዮጵያና የኦርቶዶክስ ታሪክ በመደበላለቁ እውነተኛው ታሪክ ተለይቶ እንዲነገር ተጠየቀ። የኢትዮጵያ ታሪክ የኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ፣ የኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ ደግሞ የኢትዮጵያ ታሪክ እንደሆነ ስለሚገለጽ እውነተኛው ታሪክ የትኛው እንደሆነም የታሪክ ተመራማሪዎች ምላሽ እንዲሰጡ ነው የተጠየቀው። ጥያቄው የቀረበው የቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በጎን ማን ያሳየን በሚል መሪ ቃል ሐሙስ የካቲት 5 ቀን 2012 ዓ.ም በጎልደን ቱሊፕ ሆቴል ባዘጋጀው የአንድ ቀን ውይይት ላይ ነው። ለውይይት መነሻ የሚሆን ጽሑፍ ካቀረቡት ውስጥ አንዱ የነበሩት በአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪ ፕሮፌሰር ሽፈራው በቀለ ሲሆኑ የታሪክ እውነታ ተፋልሶ በኢትዮጵያ ታሪክ የሚል የመወያያ ጽሑፍ አቅርበዋል። ፕሮፌሰሩ በጽሑፋቸው እንዳብራሩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ብቻ ሳይሆን ለአፍሪካ ጥቁር ሕዝቦች በርካታ አስተዋጽኦ አድርጋለች። አርኪኦሎጂስት በቅርቡም ከአክሱም ወደ ይሃ በሚወስደው መንገድ ላይ ባደረጉት ቁፋሮ አንድ የቤተክርስቲያን ቅሪት አግኝተዋል ብለዋል። ቤተክርስቲያኗ በታሪክ ውስጥ የጎላ ስፍራ ቢኖራትም ያደረገችው ጉዞ አልጋ ባልጋ እንዳልነበር የተናገሩት ፕሮፌሰሩ ክህነት ጨቋኝ በዳይና መንግስትን ተክታ በመስራት ብዙ በደል እንደፈጸመች የሚነገረው የሐሰት ትርክት አይነት እንዳልሰራች ተናግሯል። ተበዳይና ተጨቋኝ እንደነበረች ግን በሰነድ የተደገፈ ማስረጃ ማቅረብ እንደሚቻል የሚናገሩትም በ16ኛው ክፍለ ዘመን በዮዲት ጉዲት የደረሰው የቤተክርስቲያንና አገልጋይ ምዕመናን ውድመት ግድያ፣ የካቶሊካውያን ደም አፋሳሽ ውድመትና ጥፋትን ለማሳየት በደብረ ሊባኖስ ገዳም የደረሰው ብቻም በምሳሌነት ማንሳት በቂ መሆኑን ፕሮፌሰር ሽፈራው ተናግሯል። በግራኝ መሐመድ የተፈጸሙበት ውድመቶች ብቻ ሳይሆን በጣሊያን ወረራም እስከ ኤርትራ ድረስ በቤተክርስቲያኗ ላይ የደረሰው ጉዳት እጅግ በርካታ መሆኑን የጠቆሙት በሁሉም ነገስታት በተለይ እስከ ንጉስ ነገስት አጼ ኃይለስላሴ ዘመነ መንግስት ድረስ እጅግ ዘግናኝና አሳዛኝ ውድመት እንደደረሰባትም በምሳሌ እየጠቀሱ አስረድተዋል። ታሪክን እያፋለሱና እውነታውን እየተዉ የተለያዩ የፖለቲካ እንቅስቃሴ የሚያደርጉ ሁሉ ማለትም የፖለቲካ ተቋማት፣ ዩኒቨርሲቲዎችና የሃይማኖት ተቋማት እንቅስቃሴያቸው ሁሉ አደጋ የሚያመጣ በመሆኑ የሃይማኖት አባቶች ሊነቁ እንደሚገባ አሳስበዋል። ኢትዮጵያ ለኤርትራውያን ስትሰጥ የቆየችውን የቡድን ጥገኝነት አቆመች ይላል የአዲስ ማለዳ ጋዜጣ ሪፖርት። የኢትዮጵያ መንግስት ላለፉት 3 ዓመታት ከኤርትራ ድንበር አቋርጠው ለሚመጡ ኤርትራውያን የቡድን እውቅናን መሰረት በማድረግ ጥገኝነት በመስጠት ስታስተናግድ ብትቆይም ላለፉት 2 ሳምንታት ግን ይህንን ማቆሟን አስታወቀችም። ይህም ከኢትዮጵያ ሰብአዊ መብት ተሟጋቾች ወቀሳ እያስነሳ ሲሆን የአፍሪካ ህብረት የስደተኞችን ስምምነት የጣሰ ነው ተብሏል። የወል ጥገኝነት ማለት የአንድ አገር መንግስት ወይም የተባበሩት መንግስታት የስደተኞች ኮሚሽን ስደተኞች ከሚሰደዱበት ባለው ሁኔታ አገር አልባ ከሆኑና በሌሎች መሰል ምክንያቶች በግል ጥገኝነት ለመጠየቅ የሚያበቃ ምክንያት እንዳላቸው
ሳይጠየቁ የዛ ሀገር ዜጋ ወይም የዛ ቡድን አባል ከሆኑ ብቻ የሚሰጥ የጥገኝነት አይነት ነው። በእንግሊዝኛው ፕሪማ ፋሽ ተብሎም የሚታወቀው ይህ የወል ጥገኝነት በዓለማችን ላለፉት 60 ዓመታት በመተግበር ላይ ያለ ሲሆን እንደተባበሩት መንግስታት የስደተኞች ኮሚሽን መረጃ ከሆነም በዓለም ላይ የአብዛኞቹ ስደተኞች በወል የሚሰጡ ወይም በፕሪማ ፋሽ መሰረት ጥገኝነት ያገኙ ናቸው ይላል። አዲስ ማለዳ በዚህ ጉዳይ በኤርትራ ካሉ ነዋሪዎች በስልክ ለመረዳት እንደቻለችው ሱዳን አስገድዳ የመለሰቻቸው ስደተኞች ላይ የኤርትራ መንግስት ምንም አይነት ጉዳት አላደረሰም የሚል መረጃ ተሰምቷል። በባድመ ድንበር ዙሪያ መገፋፋትና ውጥረት እንዳለ እንደሚሰሙና ከዛ ውጪ በድንበሮች በኩል ግን ምንም ነገር ያለመሰማታቸው ለአዲስ ማለዳ ተናግሯል። ኢሳያስ አፈወርቂ በቅርቡ በሰጡት ቃለ ምልልስ ላይ ኤርትራ ከዚህ ወዲህ የጦር መሳሪያ ጦርነት ውስጥ አትገባም፣ ይልቁንም ኢኮኖሚም ጦርነት ውስጥ ነው የምትገባው ማለታቸው በአስመራ አነጋጋሪ ሆኖ መሰንበቱን ይናገራሉ። ለህዝብ ተወካዮች ምክር ቤት በ2012 የበጀት ዓመት የመጀመሪያ ግማሽ ዓመት የቀረበ ሪፖርት እንደሚያሳየው በየቀኑ እስከ 400 የሚጠጉ ኤርትራውያን የኢትዮጵያን ድንበር አቋርጠው እንደሚገቡ መግለጹ ይታወቃል። የአረና ፓርቲ ህዝብ ግንኙነት አቶ አምዶም ገብረስላሴ ከደቂቃዎች በፊት እንዳሰፈሩት ከሆነ የአረና ስራ አስፈጻሚ ኮሚቴ አባል ዶክተር ማርቆስ ገሰሰ የስራ ቦታው ድረስ የተላኩ የህወሓት ቅጥረኞች ከፍተኛ ድብደባ አድርሰውበታል ብለዋል። ዶክተር ማርቆስ የአረና አባል በመሆኑ ሆስፒታሉም እንዲዘጋ ማድረጋቸው ሳይንስ አዲስ ሆስፒታሉ መብራት እንዳያገኝ በማድረግ እንዳይሰራ አድርገዋል ያለውም የአረና ህዝብ ግንኙነት አቶ አምዶም ገብረስላሴ የተለያዩ እንቅፋቶች በማሴር ስራው እንዳይሰራ በማድረግ ከትግል ሊያስወጡትና ሊያንበረክኩት ጥረት እያደረጉ ቢቆዩም ሳይሳካላቸው ቆይቷል ሲልም አጥቷል። አሁን የፈጸሙት ወንጀል የስራ ቦታው ድረስ ሰዎች በመላክ ተደብድቦ ጉዳት እንዲደርስ አድርገዋል ያሉት አቶ አምዶም ህወሓት የአረና አመራር ላይ ድብደባ በመፈጸም ለየካቲት በዓል ማድመቂያ አካል አድርገዋለች ይላሉ። ወደ ህዝብ መተኮስ ውድቀትን ማፋጠን ነው የሚለውን የሀየሎም አርያም አባባል ተውሰውም መረጃቸውን ይዘጋሉ። መንግስታዊ ሽፍትነት ይቁም የሚሉት አቶ አምዶም ገብረስላሴ እንዳሰፈሩት መረጃ ከሆነም የክልሉ መንግስት ህዝብ ግንኙነት በጉዳዩ ላይ ለማነጋገር በስልክ ለማግኘት ያደረግነው ጥረት ሳይሳካ ቀርቷል። እውቁና አንጋፋው የማስታወቂያ ባለሙያ ጋዜጠኛ ሳምሶን ማሞ ትናንት በኤልቲቪ ሌላው ገጽታ በተሰኘው ፕሮግራም ላይ ቀርቦ በአሁናዊ ሁኔታና ስለሱም በዚሁ በሀገራችን ፖለቲካ ዙሪያ የሚነሱበትን ጉዳዮች አስመልክቶ የሚከተሉን ነጥቦችን ለመግለጫነትና ለማጥሪያነት አስታውሷል። እንደ ጋዜጠኛ ሳምሶን ማሞን ገለጻ ከሆነ የግብጽ መንግስት ስፖንሰር ያደረገው ኢትዮጵያውያን የተሳተፉበት ስብሰባ ኢትዮጵያን ለመበተን ተደርጓል። የሀገር ጉዳይ ስለሆነ ዝም ልል አልችልም። ኢህአዴግ ስርዓት ከድሮም ደግፈው ለዛ ነው። ዛሬም ኢህአዴግ ነው ያለው። የብልጽግና ጉዳይም እየተፈተሸ ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የጭንቅላት አድናቂ ነበርኩ። ለዛም ጭምር ነበር ኢህአዴግን ስደግፍ የነበረው። የእሳቸው አስተሳሰብ ያመጣው ችግር እንዳለም ደግሞ በሌላ ጽንፍ እረዳለው ይላል ጋዜጠኛ ሳምሶን ማሞ። ሲቀጥልም የረፍት ጊዜን ድሮ ኦሮሚያ ክልል ነበር የማሳለፈው። ኦሮሚያ ሀገሬ ናት ብዬ ነበር የማስበው። ዛሬ ግን በጸጥታው ምክንያት ዱከም ኬርኩ። 2 ዓመት አልፎኛል ብሏል። በነጻነት እንዲንቀሳቀሱ ወደ አገር ቤት ከረባት አስረው የገቡ ተቃዋሚዎች ጫካ ገብተው ያለፈበት የፖለቲካ ቁማር ይዘዋል። እንደ ሀገር ያሳስበኛል። ተረኛ ብሔር ለማንገስ የሚደረግ ጥረት እንታገላለን። ሞትም ከመጣ ይምጣ፣ አንድ ነፍስ ነው ያለኝ ብሏል። ሲቀጥልም ጋዜጠኛው የፈለጉትን እያረዱና እያስወጡ በሃይማኖትና ብሔር ላይ ያነጣጠረ ጥቃት ያሳስበኛል። የሀገር ጉዳይ ነው። አጎንብሰን አንተኛላቸውም። ዶክተር አብይ አጣብቂኝ ውስጥ እንደገቡ እረዳለሁ ብሏል። የ150 ዓመት ታሪክ እየቆፈሩ ዘመቻ ይዘዋል ያለው ጋዜጠኛው ሰው በሰላም መንቀሳቀስ ያልቻለበት ደረጃ ላይ እንገኛለን ይላል። እምዬ ምኒልክ አላጠፉም። ዘውዳዊ ስርዓት ራሱ በራሱ ያመጣው ችግር ነው። አባቴ ጭሰኞች ነበሩት። እምዬ ምኒልክ ኢትዮጵያን ለማዘመን ከአሮጌ አስተሳሰብ ጋር የታገሉ መሪ ናቸው። ስህተት እንኳን ቢኖር በዚህ ትውልድ ለማወራረድ የሚደረግ ጥረት የወደቀ አስተሳሰብ ነው። ሁላችንንም መጨረስ ነው አላማቸው። ነው የሚል ህዝብ ግን እንዳለ ሊታወቅ ይገባል ብሏል ጋዜጠኛ ሳምሶን ማሞ። ሲቀጥልም ኢትዮጵያ ውስጥ ለውጡ መንግስት አልገለበጠም። ሰላማዊ ስልጣን ሽግግር ነው ያደረገው። ከአሮጌው ቢሮክራሲ የመጡ ዛሬም አሉ። አሮጌው መንግስት ቢሮክራሲ መፍረስ አለበት። ብጠይቅ የምመታበት ቢሮክራሲ ነው ያለው። ዛሬም ኢትዮጵያ ውስጥ ወረፋ የሌለበት ቢሮ አላየሁም። አሜሪካ ሀገር መንጃ ፍቃድ ለማውጣት 1 ሰዓት ብቻ ነው የፈጀብኝ። የእኛ ሀገር ግን ለፓስፖርት ብቻ የሚወስደው ጊዜን ማየት በቂ ነው የሁኔታውን አስከፊነት ለማየት ብሏል።
ጋዜጠኛውም ያለንበት ሁኔታ ለምርጫ መቼ አይደለም በሚለው ሀሳብ እንደሚያምንም ገልጿል። ከፍተኛ የሆነ በየክልሉ የውትድርናና የጸጥታ ኃይል ስልጠና ያለው ይህ አስፈሪ ነው። ስለ ምርጫው ብቻ ሳይሆን ከዚህ በኋላ በሰላም ስለመኖራችንም እጠራጠራለሁ። ምርጫ ቅንጦት ነው ብሏል ጋዜጠኛ ሳምሶን ማሞ።